ሰላም ለእናንተ ይሁን የጌታ ቤተሰቦች፣ እንዴት ናችሁ? ዛሬ የምናየው የእግዚአብሔር ቃል በእግዚአብሔር ፊት መቅረብ በብሉይ ኪዳንና በአዲስ ኪዳን ዕብራውያን 4 ከ14 እስከ 16 እናየዋለን። ሰዎች ብዙ ጊዜ እንትን የሚል አነጋገር ሲናገሩ ሰምቻለሁ። ይህ ማለት የእምነት አስተምህሮቶች፣ የጸጋ አስተምህሮቶች፣ የኪዳን ልዩነት፣ የብሉይ ኪዳንና የአዲስ ኪዳን ልዩነት የሚያስተምሩ ሰዎችን ለመንቀፍ የሚሉት የሚጠቀሙበት ቃላት በጣም ያስቀኛል። እሱ ደግሞ ያው አንድ እግዚአብሔር ነው፣ አንድ መጽሐፍ ነው፣ ያው አንድ ነው፣ ለምን ሊያያል ሁለት እግዚአብሔር እንዳለ አድርገው አጋነው ነገር ሲያጋኑ ስናገሩ ሰምቻለሁ። እንደሱ አይደለም። አንድ ማወቅ ያለብን ነገር ብሉይና አዲስ የሚባል ሁለት ኪዳኖች ነው ያሉ። አንዳንድ ጊዜ ሰዎች በጣም ይገርመኛል፣ የብሉይ ኪዳንና የአዲስ ኪዳን ልዩነት፣ የብሉይ ኪዳን 39 መጽሐፍት ነው፣ የአዲስ ኪዳን 27 መጽሐፍ ነው። ኦል ኦፍ ዘም ጀስት 66 ናቸው። ካቶሊክ 72 ነው ይላሉ፣ ዋቲኮል ያምናሉ፣ ኦርቶዶክስ 81 ያምናሉ። 66 መጽሐፍት ፔንቴኮስታል ፕሬስቢቴሪያን ሙቭመንት ካሪዝማቲክ እንዳለ ያምናሉ። 66 መጽሐፍት እና ብሉይና አዲስ የሚባለው መለያያ አንድ የሆነት ወረቀት ወይ አንድ የተንጠለጠለ ጨርቅ ምትመስላለች። በሱ ነው የሚለዩት መሰለኝ እኔ። በመሰረቱ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ሳይቀር የመጀመሪያዎቹ 20 ከ20 በላይ ምዕራፎች እያንዳንዱ ብሉይ ኪዳን አዲስ ኪዳንም አይደሉም። ብሉይ ኪዳንና አዲስ ኪዳን በደም ነው መጽሐፍ ሲናገር እያንዳንዱ የሁላችሁ የእግዚአብሔር ሰዎች ዘጸአት 25 ካያችሁ ሲመሰረት ራሱ ሲመሰረት ብሉይ ኪዳን ሲመሰረት መጽሐፉ ላይ ደም ረጭበት ነው ያለው። የተረጨው ደም ግን የእንስሳት ደም ነበር። አዲስ ኪዳን ደግሞ ማቴዎስ 26 ይሄ አለ ኢየሱስ ክርስቶስ ሲናገር ከ27 ጀምራችሁ ካያችሁት እኔ በደሜ የምከፍተው የአዲስ ኪዳን ነው፣ አዲስ ስምምነት፣ አዲስ መፈራረም፣ አዲስ ውል ማለት ነው። አይገርማችሁም? በደሜ አለ። ስለዚህ በረከሰና ንጹህ ባልሆነ በእግዚአብሔር ፊት ተቀባይነት በሌለው በእንስሳት ደም የተመሰረተ ብሉይ ኪዳን አጀማመሩ በተቀደሰው አበር መንቅብ የሌለው በኢየሱስ ደም ደግሞ አዲስ ኪዳን ተመሰረተ። አሁን እዚህ ጋር ማሰብ ያለባችሁ ብሉይ ኪዳን በእግዚአብሔር ፊት ሲቀርቡ ሰዎች በብዙ ፍርሃት፣ በብዙ መንቀጥቀጥ፣ በብዙ ድንጋጤ ሌላ ሲቀር አይኖቻቸው ወደ ላይ ማቅናት እስከሚያቅታቸው ድረስ ተንጀብጅበው ነው። እንዴት በጣም ለምን መሰላችሁ? የአዳም ኃጢአትና የገዛ ራሳቸው ኃጢአት እየከሰሳቸው ብቁ እንዳልሆኑ ፍጹም እንዳልሆኑ ዴይ ኒው ኢት የሚያውቁት ነገር የሚያቀርቡት የእንስሳት ደም ፍጹም እንዳልሆነ ዕብራውያን 9 ምዕራፍ ትላች ከ12 ይዩት። እንደገና ዕብራውያን 10 ምዕራፍ ከ10 ቁጥር ይዩት። የሚያቀርቡት ድቤላ የሚያቀርቡት የእንስሳ ደም ንጹህ ያለመሆኑ ይታወቃቸው ነበር ህልናቸው። ስለዚህ ነው ቀን በቀን የሚታክቱ። አንድ አቅራቢዎቹ መስዋዕት ደግሞ ፍጹም እንዳልሆኑ ያውቃሉ፣ ህልናቸው እንደ ቆሸ ያውቃሉ። በፍርሃት ነው እግዚአብሔር እንዳያያቸው ድንገት እንዳይፈርዳቸው። ሌላ ይቀር በአመት አንድ ሊቃነ ካህን፣ ካህን ሳይሆን ሊቅ መሆን አለበት ዋናው ካህን የሚያቀርበው ራሱ ቅድስተ ዋትኮል አጸድ አልፎ ቅድስት አልፎ ቅድስተ ቅዱሳን ውስጥ ገብቶ የሚያቀርበው ራሱ እታች እግሩ ላይ የሆነ ሰንሰለት መሳይ ያስሩለታል። ዲን ነው። ለምን እንደሆነ ታውቃላችሁ? ከወደቀ ምናልባት ከኃጢአቱ የተነሳ እዛ መልአክ ካወደቀው ገብቶ የሚያወጣው የለም። ስለዚህ ጎትተው ነው የሚያወጡት። የሆነ ድምፅ ሰሙ፣ ጎትቶ ያወጡታል። ለዚህ ነው እነ ዘካርያ ሰው አልገባም ይጠብቁት ነበር፣ አፉ ተዘግቶ ይወጣ። ኃጢአት ነዋ ያለማመን። የወላችሁ ይህ ብሉይ ኪዳን ሰዎች ናቸው። እኔ በጣም ይገርመኝ ማለት ነው። በጣም በአንድ ሳይድ እማዝ ነው በየቤተ ክርስቲያኑ ደሴም አይነት ፕሮሰስ እንዲያቀሩት ህዝቡ ይነግረዋል። የዳነ ሰው ኢየሱስ የመጣ ታዲያ ለምን ነው? ኢየሱስ መጣና ትንቢተ ኢሳያስ 53 ከ4 እስከ 10 እዩት። ኢየሱስ እንዳለ የሰው ልጆች ኃጢአት በእግዚአብሔር ፊት እንዳይቀርቡ በእግዚአብሔር ፊት ፈካ ብለው ረጋ ብለው ተደስተው እንዳይቀርቡ የሚያሰኛቸው በእግዚአብሔርና በሰው ያለ መካከል ትንቢተ ኢሳያስ 59 ቁጥር 2 እና 3 ያለ ኃጢአት ከመካከላችን አስወገደው መጽሐፍ ሲናገር ቆሎሴ 2 13 ከ15 ይኸው ሚከሰን የነበረ ከሳሽ ህግ አላደረጋችሁም ትእዛዝ አልፈጸማችሁም እያለ ያክስ የክስ ጽሑፍ አላደረጉ የሚል ከመሃል ኢየሱስ ራሱን ጠርቆ በመስቀል ደም በመፍሰስ ከመሃል አወጣው እኮ ነው። በእኛና በእግዚአብሔር ያለ አሁን ኃጢአት አይደለም። አንደኛ ጢሞቴዎስ 2:5 ዕብራውያን 7:25 አንደኛ ዮሐንስ 2:1-3 በመካከላችን ያለ ኢየሱስ ነው አለ። ኢየሱስ ነው ኃጢአት አይደለም ያለ። ኦ ስለዚህ አለ ዕብራውያን 4 የጀመርነው ዩት ላይ ያለው ከ14 ከ16 በእግዚአብሔር ፊት ስንቀርብ ቦልድነስ ኑሯል። ተይ ሃሌሉያ፣ ተረጋግተን ኃጢአት ተወስደዋል፣ የምናደርገው ተወስደዋል። ከአሁን በኋላ የምናደርገው ሳይቀር ነው የተወሰደው። አንደኛ ዮሐንስ 2:12 ልጆቼ ኃጢአታችሁ ተወስደዋል እኮ ነው የሚለው። ይህ ነው
ኤፌሶን 1 7 ቆሎሴ 1 20 ታርቃችኋል እግዚአብሔር ከእናንተ እርቅ ፈጽሟል ጥል የለውም። ሮሜ 5 1 ጸድቀናል ተቀባይነት አግኝተናል። ምን ፈራው ነገር ባቢ እንዲያው ገላትያ 4 6 ሚለው ምን ለው ምንድነው ዳዲ ላቪ ዳዲ ነው ሚለው በብሉይ ኪዳን ዳዲ ስቀር እግዚአብሔር ራሱ አይሏትም በተለይ ኤሎሂም ኤሮሂ ያሉ ዲበ ካሞን ለምን መሰላችሁ? ያሁን እንደሱ አንበል ማለት አይደለም። ሰዎች ለምን ያስፈራሩናል? ሰባኪዎች ለምን ያስፈራሩናል? አማራ ለምን ልጆች አሁን በአሁን በአባት ፊት እንቀርባለን? በብዙ መንቀጥቀጥ ነው የምንቀርበው፣ በብዙ ፍራት። ምን ሁኜ ለምን ምን ነካኝ ነው እስከዚህ መንቀጥቀጠው? ዳዲ እኮ ነው ማይ ዳድ ላቭ ዩ አም ሂር ራይት ናው። ግን ሲጀመር ኤፌሶን 2 18 እዛ ገብታችኋል ነው የሚለው። እንዴ ሲጀመር ኤፌሶን 2 6 በጎኑ ተቀምጣችኋል ነው የሚለው። እዲ አሁን በጣም እኔ ነርቨስ ሆነ ተናገርኩ። ሶሪ ለምነስ ዝም ብለው ይዘባርቁታል ቃሉ። ህዝቡ ደግሞ እንደሱ ይወዳል። አያችሁ ህግ ስለሚወድ ህዝቡ አሁን የእግዚአብሔር መልአክ ሴፍ ይዞ ለአንዳንዱ ለበረከት ለአንዳንዱ ለሞት ይመጣ ስበል ጉባኤ በፊት ደግሞ እንደ ስሎ ሞሽን ነው የሚያርጉት። ስሎ ሞሽን አይታችኋል በተለያዩ ዩቲዩብ ቻናል የሚያርጉት። አሁን በአፊት እንቀርባለን፣ አሁን ከትንሽ ጊዜ በኋላ ይባልና ትቀርባለህ። አሁን እየገባንን ገባ በፊቱ ገባ። እንዲህ ምን አይነት ገርም አስቅኝ እኮ ነው። በጣም አስቅኝ ነገር እኮ ነው የምትሰማው። በቸርች ያለ አስቅኝ አንድ በአንድ ነገራችሁ ግራ ትጋባላችሁ በእውነት። ስሎ ሞሽን ይባል እንደ ኤሌክትሪክ ሙቭመንት አይታችኋል። እየገባህ ትመጣለህ። እየገባህ የት ውለህ ነው አሁን የምትገባ እንዴ? በእነሱ አነጋገር ስራ ካለ በእግዚአብሔር ፊት የለህም። ትምህርት ካለ በእግዚአብሔር አሁን ትገባለህ በጸሎት። ከዛስ ወጥተህ ትሄዳለህ ደግሞ እንደገና። እንዲ ምን አይነት እዴ ምስልምና እኮ እንደሱ ነው የሚያደርጉት። አምስት ጊዜ ለቀን ሲሰግዱ በዛኔ ነው አላህ የሚሰማ። ከዛ ወጡ በቃ። በተለይ የሰገዱ የሆነ ሰው ካለፈ እኮ በቃ እንደገና ይደግሙታል። አልወጣንም እኮ ገና። ስማኝ በአፊት ተቀምጫለሁ ብሎ ኢየሱስ ለኔ ሞተዋል። ከአፊት እኔና ኢየሱስ አንድ ሆነናል። ተባረካችኋል። እስቲ በተለይ መንገድ ነው እግዚአብሔር መቀርቦ ምትል እኔ ምለው ብሎ አባት አመሰግናለሁ። ክብር ላንተ ይሁን በጌታ በኢየሱስ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።